بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته إيه حيا إلى الإسلام ኑ ወደ እምነት ጎዳና የተሰኘው ፕሮግራማችን ነው ክፍል ሰባት በባለፈው ፕሮግራሞቻችን ብሉይ ኪዳን ወደ አርባ በሚጠጉ ሰዎች በመንፈስ ቅዱስ መሪነት እንደተጻፈ ክርስቲያኖች ያምናሉ ይናገራሉም በሚል ሌሎችም መጽሐፍቶች ማን እንደጻፋቸው ያየንባቸው ፕሮግራሞችን አቅርበናል ዛሬም በመቀጠል ሌሎች የኦርቶዶክስ መጽሐፍቶችን እናያለን አራተኛ መጽሐፈሩት የመጽሐፈሩት ጸሐፊ ማን እንደሆነ ከመጽሐፍ ቅዱስ የምናገኘው ምንም መረጃ የለም የአይሁድ ትውፊት መጽሐፉን የጻፈው ሳሙኤል ነው ይላል የመጽሐፉ የመጨረሻ ትኩረት በዳዊት ላይ ስለሆነ ጸሐፊው ሳሙኤል አይመስልም ስለዚህ በዳዊት ዘመነ መንግስት ወይም ከዚያ ጥቂት ራቅ ብሎ እግዚአብሔር የዳዊትን የዘር ግንድ ለመጠበቅ እንዴት እንደሠራ ለመግለጽ የሚፈልግ አንድ ሰው እንደ ጻፈው ይቀመታል አምስተኛ መጽሐፈ ሳሙኤል አንዳንድ ሰዎች የነቢዩ ናታን ልጅ የነበረውና የንጉሥ ሰለሞን የግል አማካሪ ሆኖ የሠራው ዛቡድ መጽሐፈ ሳሙኤል እንጽፏል ብለው ይገምታሉ ነገር ግን ከሁሉም የሚሻለው የአንደኛና ሁለተኛ ሳሙኤል ጸሐፊ ማን እንደሆነ አይታወቅም ማለቱ ነው ሳሙኤል ነው የጻፈው ማለት አይቻልም ምክንያቱም የአንደኛ ሳሙኤል መጨረሻ አካባቢና የሁለተኛ ሳሙኤል ታሪክ በሙሉ የተፈጸመው እርሱ ከሞተ በኋላ በመሆኑ ነው የሳሙኤል መጽሕፍት ማን እንደ ጻፋቸው አልተገለጠም ሆኖም እነ ሳሙኤል የዘመናቸውን ታሪክ የጻፉ መሆኑ ታውቋል ይላል የመጽሐፍ ቅዱስ መዝገበ ቃላት ገጽ 78 ስድስተኛ መጽሐፈ ነገስት የመጽሐፈ ነገስት ጸሐፊ ማን እንደሆነ የምናውቅበት አንዳች መንገድ የለም መጽሐፈ ነገስትን ከተለያዩ መጽሀፍት እያጠናት አንድ ሰው እንደነበር ማመን ከሁሉ የተሻለው መንገድ ነው ይህ ያልታወቀ ጸሐፊ መጽሐፈ ነገስትን ከ586 እስከ 539 ዓመት ዓለም ባለው ጊዜ ያጠናቆታል ቲም ፌሎስ የብሉይ ኪዳን የጥናት መምሪያና ማብራሪያ አንደኛ መጽሐፍ ገጽ 486 የነገስታት ታሪክ በሙሉ አስቀድሞ በአንድ መጽሐፍ ብቻ ተጽፎ ነበር ሰባ ሊቃናት ግን ወደ ግሪክ ቋንቋ በተረኮሙት ጊዜ መጽሐፉ በሁለት ተከፈለ መጽሐፉ የተጻፈው ንጉሡ ዮአኪን ከሞተ በኋላ ነውና ምናልባት በስደት ዘመን በባቢሎን አገር ሳይጻፍ አልቀረም ጸሐፊው ማን እንደሆነ ግን አልታወቀም ነገር ግን እንደ ጥንት አይሁድ አሳብ በታወቀ ነቢይ ወይም ነቢያት እንደተጻፈ ይታሰባል ጻፊው ታሪኩን ሲያዘጋጅ ቀደም ብሎ ስለ ጉዳዩ የተጻፉ መጻሕፍትን እንዳነበበ ይታመናል የመጽሐፍ ቅዱስ መስገበ ቃላት ገጽ 136 ሰባተኛ መጽሐፈ ዜና ማዋእል መጽሐፍ ቅዱስ የዚህ መጽሐፍ ጸሐፊ ማን እንደሆነ ጨርሶ ስለማይናገር በበኩላችንም የምንሰጠው አስተያየት ግምታዊ ነው የዕብራውያን ቶፌት የመጽሐፉ ጸሐፊ ታሪኩን በመጽሐፈ እዝራ ያነበብነው ካህን ዝራ ነው ይላሉ መጽሐፈ እዝራ ነህሚያና ዜና ማዋእል በአንድ ጸሐፊ መጽሐፋቸውን የሚያመለክት በርካታ ተመሳሳይነት አለ በማለት ብዙ የመጽሐፍ ቅዱስ ምሁራን ይስማማሉ ነገር ግን ሌሎች መራን ደግሞ በርካታ ልዩነትም ስላለ ጸሐፊው ዝር አይደለም ይላሉ አንደኛና ሁለተኛ ዜና የተጻፉት በአንድ ሰው ነው ጸሐፊው ማን እንደሆነ ባናውቅም ዳሩ ግን የታሪክ ሰው የሥነ መለኮት ትምህርት አዋቂና ሃይማኖታዊ መምህር መሆኑን ከጻፈው መጽሐፍ እንገነዘባለን ይህን የምንመለከተው የጻፋቸውን ነገሮች በመረጠበት ሁኔታ ነው ቲም ፌሎስ የብሉይ ኪዳን የጥናት መምሪያና ማብራሪያ ደኛ መጽሐፍ ገጽ 559 እስከ 560 ብዙ መምህራን መጽሐፍቱን የጻፈው ዝራ ነው ይላሉ ይህም እውነት ይመስላል ሆኖም የትውልድ ዝርዝሩ ከእዝራ ዘመን በኋላ ያለውን ይሆናል ዘመኑ ከክርስቶስ በፊት አራት መቶ ዓመት ያክል ይሆናል ጸሐፊውም ጽጽፍ የነገስታት ታሪክ በተጻፈባቸው በሌሎች ጽሁፎች መጠቀሙ ታውቋል የመጽሐፍ ቅዱስ መዝገበ ቃላት ገጽ 217 ስምንተኛ መጽሐፈ እዝራ የመጽሐፍ ቅዱስ ምሁራን መጽሐፈ እዝራና ነህምያ በማን እንደተጻፉና እንዴት እንደተጻፈ ያላቸው አመለካከት እየተለያየ ነው ዛኟቸው አስተሳሰብ ዝራና ነህምያን የጻፈው ዜና መዋእልን የጻፈው ሰው ነው ነው ይህንንም ያሉበት ምክንያት የመጽሐፈ ዜና መዋዕል አጨራርስና የመጽሐፈ እዝራ አጀማመር ተመሳሳይ በመሆኑ ነው በተጨማሪ በአሳሳፍ ስልቶም ተመሳሳይነት እናገኛለን ሌሎች ምሁራን ደግሞ መጽሐፍቱ ብዙ ተመሳሳይነት ቢኖራቸውም የተጻፉት ግን በተለያዩ ጸሐፊዎች ለመሆኑ የሚያሳዩ በቂ ልዩነቶች እናገኛለን ይላሉ የመጽሐፍ ዝራና ነህሚያ ጸሐፊ ማን እንደሆነ ስለማናውቅ የተጻፉበትንም ጊዜ በእርግጠኝነት ማወቅ አንችልም ዲም ፌሎስ የብሉ ኪዳን የጥናት መምሪያና ማብራሪያ አንደኛ መጽሐፍ ገጽ 580 ስካምስመቶ ሁለት ተጠቅሷል ዘጠነኛ መጽሐፈ ነህሚያ የመጽሐፈ ዝራና ነህሚያ ጸሐፊ ማንን እንደሆነ ስለማናውቅ እየተጻፉበትንም ጊዜ በእርግጠኝነት ማወቅ አንችልም ቲም ፌሎስ የብሉይ የጥናት መምራርና ማብራሪያ አንደኛ መጽሐፍ ክህስ አምስት መቶ አስረኛ መጽሐፈ አስቴር መጽሐፎ በፋርስ መንግሥት ጊዜ በምርኮኝነት ይኖሩ በነበሩ እስራኤላውያን ላይ የደረሰውን ስደትና ከሞት አደጋ መዳናቸውን ይተርካል መጽሐፎ አርጤክስስ ከሞተበት ከ465 ከክርስቶስ በፊት እንደተጻፈ ይገምታል መጽሐፉን የጻፈው ማን እንደሆነ አይታወቅም ሆኖም ጸሐፊው የፋርስን ቤተ መንግሥት ስርዓትና ደንብ እያወቀ አይሁዳዊ ይመስላል የመጽሐፍ ቅዱስ መዝገበ ቃላት ገጽ 150 መጽሐፍ አስቴርን ማን እንደጻፈው መጽሐፉ ራሱ የሚናገረው ነገር የለም በአይሁድ አፈ ታሪክ መሠረት መጽሐፍ አስቴር በመርዶ በመርዶኪዮስ ነው ቢባልም ይህን በሚመለከት አንዳችን መረጃ የለንም። ሆኖም መጽሐፉን በምናጠናበት ጊዜ በግልጽ የምንርዳው ነገር ጸሐፊው አንድ አይሁዳዊ ተማረና የስነ ጽሁፍ ችሎታ ያለው የፋርስ ቤተ መንግስት መዛግብትንና የቤተ መንግስት ባህልን ሊያገኝ የሚችል ሰው እንደነበር ነው አስቴር እንቀጽ አስር እንዲሁም ጸሐፊው በአስቴርና በመርዶኪዎስ መካከል የተደረጉትን ውይይቶች ያውቅ ነበር መርዶኪዎስ እነዚህን ሁሉ መመሰኛዎች ስለሚያሟላ መጽሐፉን እርሱ ጽሁት ሊሆን ይችላል መጽሐፍ ኢዮብ በመጽሐፍ ኢዮብ ውስጥ የምናገኘው ታሪካዊ ዘገባ አነስተኛ በመሆኑ መቼ እንደተጻፈና ማን እንደጻፈው ለመናገር አንችልም ልናደርግ የምንችለው የመመራመር ግምትን ማቅረብ ነው መጽሐፉ የመጀመሪያውና የመጨረሻው ክፍሎች በስድ ንባብ ተጻፉ ከምዕራፍ 3 እስከ ምዕራፍ 42 ድረስ ያለው ግን በግጥም ተጽፏል በውስጡ ከሚገኘው የጥበብ ጥልቀትና ከሥነ ጽሑፍ ውበቱ የተነሳ እየተደነቀ ነው ጸሐፊው ማንድ እንደነበረ አልታወቀም የመጽሐፍ ቅዱስ መዝቀበ ቃላት ገጽ 171 ከላይ ለናሙና ያቀረቡት ምሳሌዎች አንድ ጥያቄ እንድንጭር ይዳርገናል ጸሐፊዎቻቸው ያልታወቁ መጽሐፍትን ድርጊት የአምላክ ቃል ናቸው ማለት ይቻላል ይቀጥላል